ሰውነታችን ውስጥ 206 አጥንቶች ይገኛሉ። እነዚህ 206 አጥንቶች ተገጣጥመው ነው ሰውነታችን ውስጥ የሚገኙት። ምናልባት እናንተም ራሳችሁ እንዴት አጥንቶች ሊገጣጠሙ ቻሉ ብላችሁ ጠይቃችሁ ሊሆን ይችላል። እሱን ጥያቄ ለማመለስ እዚህ ጋር ያለውን የአጥንት ምስልን እንመልከት። ይሄ ምስል በእጃችን ውስጥ የሚገኙትን አጥንቶችን ያሳያል። እንደምታዩትም እነዚህ አጥንቶች እርስ በራሳቸው ተያይዘው ይገኛሉ እና የተያያዙትም ቦታ መገጣጠሚያ ወይንም ጆይንትስ ይባላል። የአጥንት መገጣጠሚያ ወይንም ጆይንት ሁለት ተግባር አለው። የመጀመሪያው ተግባሩ ሁለት አጥንቶች በሚገናኙበት ጊዜ አራርቆ ትንሽ አራርቆ መያዝ ነው። ይሄም የሚጠቅመው አጥንቶቹ እንዳይተሻሹና እንዳይፋፋቁና እንዳይጎዱ ነው። ሁለተኛው ተግባሩ ደግሞ እኛ በምንንቀሳቀስበት ጊዜ ወይንም ለምሳሌ ይሄ እጅ በሚንቀሳቀስበት ጊዜ አጥንቶቹ ቦታቸውን ጥለው እንዳይሄዱ ይረዳል። ቦታቸው ላይ ይይዛቸዋል። እነዚህ ሁለቱ ናቸው ዋና የመገጣጠሚያ ተግባር። በመገጣጠሚያው ላይ ወይንም በጆይንት ላይ ሁለት አጥንቶችን የሚይዘው ክፍል ደግሞ ሊጋመንት ተብሎ ይጠራል። ሊጋመንት ተለጣጭ የሆነ ህብረ ህዋስ ነው። ከሊጋመንቱ ስር ደግሞ በአጥንትና በአጥንቱ መሃል ለስላሳው የሆነ ልማጽም ወይንም ካርትሌጅ ይገኛል። የልማጽም ወይንም የካርትሌጁ ተግባር ያው አጥንቶቹ ሁለቱ የተጋጠሙት አጥንቶች እንዳይፋፋቁ እንዳይተሻሹ የማድረግ ነው። የአጥንት መገጣጠሚያ ወይንም ጆይንትስ ወደ ሁለት ቦታ ይመደባል። የመጀመሪያው ሙቪንግ ጆይንትስ ወይንም ተንቀሳቃሽ መገጣጠሚያ ሲሆን ሁለተኛው ደግሞ ኢሙቫብል ጆይንትስ ወይንም የማይንቀሳቀስ መገጣጠሚያ ይሆናል። ሙቪንግ ጆይንትስ ከስሙም እንደምንረዳው እንድንንቀሳቀስ የሚረዳን መገጣጠሚያ ማለት ነው። በሙቪንግ ጆይንት የተነሳ ነው ጎንበስ ማለት ምንችለው፣ መታጠፍ ምንችለው፣ እቃ ማንሳት ምንችለው እና የመሳሰሉትን የተለያዩ ስራዎችን ምንሰራው በሙቪንግ ጆይንትስ ወይም በተንቀሳቃሽ መገጣጠሚያ የተነሳ ነው። ተንቀሳቃሽ መገጣጠሚያ ወደ አራት ምድቦች ይመደባል። የመጀመሪያው ሂንጅ ጆይንት ሲሆን ሂንጅ የበር እጀታ ማለት ነው። እናም እነዚህ የሂንጅ ጆይንት ያላቸው መገጣጠሚያዎች ልክ እንደ በር እጀታ ወደ አንድ ጎን መታጠፍ የሚችሉ አጥንቶች ወይም መገጣጠሚያዎች ናቸው። ለነዚህም ምሳሌ የክርን መገጣጠሚያ፣ የጉልበት መገጣጠሚያና የእጅ ጣቶችና የእግር ጣቶች መገጣጠሚያ ናቸው። ያው እንደምታዩት የክርናችን አንድ አቅጣጫ ብቻ መታጠፍ የሚችለው ልክ እንደ በር እጀታ ማለት ነው። ጉልበታችንም እንደዛው እንደ በር እጀታ አንድ አቅጣጫ ብቻ ነው መታጠፍ የሚችለው። እጃችንም ቢሆን የእጃችን ጣቶቻችንና የእግሮቻችን ጣቶችም ወደ አንድ አቅጣጫ ብቻ ነው መታጠፍ የሚችሉት ልክ እንደ በር እጀታ ማለት ነውና ከሂንጅ ጆይንት ስር ይመደባሉ። ሁለተኛው የሙቪንግ ጆይንት ወይንም የተንቀሳቃሽ መገጣጠሚያ አይነት ቦል ኤንድ ሶኬት ጆይንት ይባላል። ቦል ኤንድ ሶኬት ጆይንት እንደ ከስሙም ማየት የምንችለው ቦል ኳስ ነው። ሶኬት ደግሞ የሚሰካበት ኳሱ የሚሰካበት ሶኬት ማለት ነው። ሁለት አጥንቶች በቦል ኤንድ ሶኬት ጆይንት በሚገጣጠሙበት ጊዜ አንደኛው የአጥንት ጫፍ እንደ ቦል ወይንም እንደ ኳስ ክብ ሲሆን የሌላኛው አጥንት ጫፍ ደግሞ እንደ ሶኬት ወይንም እንደ ኩባያ ለኳሱ ልክ የሚሆን ክፍተት አለው። እናም የአንዱ አጥንት ጫፍ ኳስ የሌላኛው አጥንት ጫፍ ሶኬት ላይ ሄዶ ግጥም ብሎ ይሰካል። የቦሌን ሶኬት ጆይንት ምሳሌዎች የትከሻ መገጣጠሚያና የጭን መገጣጠሚያ ናቸው። ይሄ መገጣጠሚያ ልዩ የሚያደርገው በቦሌን ሶኬት ምክንያት ይሄ መገጣጠሚያ በሁሉም አቅጣጫ መዞር ይችላል። አሁንኛ ትከሻችንን በሁሉም አቅጣጫ 360 ዲግሪ ማዞር እንችላለን። ጭናችንም እንደዛው ጭናችን እና የታፋችን መሃል ያለው መገጣጠሚያ ሲሆን እግራችንን ከጭናችን አንስቶ 360 ዲግሪ ማዞር እንችላለን። ሶስተኛው የሙቪንግ ጆይንትስ አይነት ደግሞ ግላይዲንግ ጆይንት ይባላል። ግላይዲንግ መንሸራተት ተንሸራታች ማለት ነው። በግላይዲንግ ጆይንት የሚገጣጠሙ አጥንቶች ለመንቀሳቀስ ሲፈልጉ እርስ በራሳቸው ላይ በመንሸራተት ነው የሚንቀሳቀሱት። የሚያደርጉትም እንቅስቃሴ በጣም አነስተኛ ነው እና በእኛ ሰውነት ውስጥ በግላይዲንግ ጆይንት የተጋጠሙ አጥንቶች የአከርካሪ አጥንታችን ሲሆን አንገታችን ጀርባችን በመናነቃነቅበት ጊዜ ጎንበስና ከፍ ስንል በመንሸራተት ነው እነዚህ ሁሉ ያከርካሪ አጥንቶች የሚንቀሳቀሱት እርስ በራሳቸው ላይ በባጭሩ በመንሸራተት ነው የምንንቀሳቀሰው። አራተኛው የሙቪንግ ጆይንት ወይንም የተንቀሳቃሽ መገጣጠሚያ አይነት ደግሞ ፒቨት ጆይንትስ ይባላሉ። ፒቨት ጆይንት ሰውነታችንን እንድንጠመዝዝ የሚረዳን የመገጣጠሚያ አይነት ነው። በሰውነታችን ውስጥ የፒቨት ጆይንት ምሳሌ ወይንም የሚገኘው የራስ ቅላችን ከአከርካሪ አጥንታችን ጋር የሚገናኝበት ቦታ ላይ ነው፣ ልክ አንገታችን ጋር ማለት ነው። እናም አንገታችን መጠምዘዝ እንችላለን። በዚህ የተነሳ ጭንቅላታችንን በአንገታችን እርዳታና በዚህ ፒቨት ጆይንት እርዳታ ወደ ኋላ በጣም ማዞር ጠምዝዘን ማዞር እንችላለን። ይሄም የፒቨት ጆይንቱ ስራ ነው። ኢሙቫብል ጆይንትስ ወይንም የማይንቀሳቀስ መገጣጠሚያን ስናይ ደግሞ ከስሙ እንደምንረዳው እነዚህ አጥንቶች የተገጠሙበት ቦታ ምንም አይነት እንቅስቃሴ አይፈቅድም። ስለዚህ አንድ ቦታ ላይ ተወስነው ተቀምጠዋል፣ አይንቀሳቀሱም። ለዚህም ጥሩ ምሳሌ የራስ ቅል አጥንቶች መገጣጠሚያ ነው። የራሳችን ቅል ልሙጥም ቢመስለን ልሙጥ አይደለም፣ ከብዙ አጥንቶች የተዋቀረ ነው እንደምታዩት እዚህ ስዕል ላይ። እናም ብዙ የአጥንት መገጣጠሚያዎችም አሉ፣ ግን እነዚህ መገጣጠሚያዎቹ ሁሉ ኢሙቫብል ጆይንትስ ናቸው ወይም የማይንቀሳቀሱ ነው። ምንም አይነት እንቅስቃሴ የለውም፣ የራስ ቅላችን አይንቀሳቀስም እና ኢሙቫብል ጆይንትስ እንቅስቃሴ ማይፈቅድ መገጣጠሚያ ማለት ነው። ስለዚህም የአጥንት መገጣጠሚያ አይነቶች አጠቃላይ እይታ ይሄንን ይመስላል።